ሰላም ውድ የቻናሌ ተከታታዮች ዛሬም በአዲስ ቪዲዮ መጥቻለሁኝ። ምንድነው ይሄም ቴሌግራም ላይ ማስተካከል ያሉብን ነገሮችና እንደውም አንዳንድ ነገሮችን ማየት ያሉብን ነገሮችን ላሳያችሁ ወድጃለሁኝ። ለቻናል አዲስ ከሆናችሁ ለቻናል ሰብስክራይብ በማድረግ ነው ቪዲዮ ላይክ በማድረግ እንድትጀምሩ በትህትና ጠይቃችኋለሁ። ቀጥታ ወደ ትምህርታችን እንግባ። ምንድነው የምናደርገው? ቀጥታ ወደ ቴሌግራማችን እንገባለን። ያው ማንኛውም ቴሌግራም ይሆናል ችግር የለውም። በጣም ደስ የምለው ነገር ምንድነው እዚች ጋር ቅድም ያው ከዚህ በፊት በሰራውላችሁ ቪዲዮ ኢሞ ላይ አድ አካውንት ብዙ አካውንቶችን በአንድ ቴሌግራም ቻናል ላይ መጠቀም ትችላላችሁ። እንደማንኛውም እንደ ኢሞም እንደገና እንደ ፌስቡክም እንደገና እንደ ዩቲዩብ ቻናልም ምን ማድረግ ትችላላችሁ? በአንድ ቴሌግራም አድ አካውንት እያደረጋችሁ አካውንት እንደፈለጋችሁ አድ ማድረግ ትችላላችሁ ማለት ነው። በጣም ደስ የሚል ሴቲንግ ነው። ይሄን ሴቲንግ ተጠቀሙበት። ሌላ ወደ ውስጥ ዘለቀ ብለን ስናይ ምንድነው እዚህ ጋር መጀመሪያ ፕራይቬሲ ኤንድ ሴኩሪቲ ነው። ብዙ አሁን ላሳያችሁ የፈለኩኝ ፕራይቬሲ ኤንድ ሴኩሪቲ ነው። ሁለተኛው ላይ ያለው ፕራይቬሲ ኤንድ ሴኩሪቲ ነው። ይሄ ፕራይቬሲ ኤንድ ሴኩሪቲ ምንድነው? ለምሳሌ ብሎክድ ዩዘርስ እዚህ ጋር ብሎክ ያረኩኝ ዩዘሮች አሉ። እነዛ ብሎክ ማድረግ ከፈለጋችሁ ዩዘሮችን ብሎክ ማድረግ ትችላላችሁ ማለት ነው። እዚች ጋር ዲቫይስ የምላለ ዲቫይስ ይሄ በጣም ጠቃሚ ነገር ነው። ዲቫይስ አሁን ለምሳሌ በዚህ አካውንት 3 የሚሆኑት ዲቫይስ ላይ ሎግዲን ሆኗል ማለት ነው። እዚች ጋር ቴሌግራም ፕላስ ሜሴንጀር ይላል። እዚች ጋር አያችሁ አይደል? እነዚህ በቀላሉ ተርሚኔቶል ማለት ከፈለጋችሁ እዚች ጋር ተርሚኔቶል እያደረጋችሁ እንዳለ ዲቫይሳችሁን መቆጣጠር ትችላላችሁ። አጋጣሚ ሰው ሰርቆባችሁ የሆነ ሎጊን ራሱ ቢያደርግ በዚህኛው ተርሚኔቶል አድርጋችሁ ምን ማድረግ ትችላላችሁ? ማስወገድ ትችላላችሁ ማለት ነው። ማንኛውም ዲቫይስ አሁን እነዚህ ሶስቱን እኔ ሎጊን ያደረኳቸው። ስለዚህ ያው በተመሳሳይ ስልክ ነው ሎጊን የሆኑት። በተመሳሳይ ስልክ ስለሆነ ብዙም አይደለም። ለምሳሌ ይሄን አሁን ለምሳሌ ፕላስ ሜሴንጀር የሚለውን እስኪ ተርሚኔት እናድርገው። ይሄን ተርሚኔት ብናደርግ ተርሚኔት ሆኗል ማለት ነው። በዛ ዲቫይስ አሁን ሰው አካውንት ሎጊን ባደረግ ሰው ሌላ ሰው ማለት ነው መጠቀም አይችልም ማለት ነው። ከዚህ በኋላ ለምን ሎግ አውት አድርጌያለሁ። በዚህኛውን የእናንተን ዲቫይስ የእናንተን አካውንት መቆጣጠር ትችላላችሁ። ሁለተኛው ምንድነው? ፓስኮድ ሎክ ነው። ይሄ ፓስኮድ ሎክ በጣም ጠቃሚ ነገር ነው። ለምን ማንኛውም ሰው እንደፈለገ ስልካችሁን ተቀብሎ መግባትም አይችልም። እንደገና ስልካችሁ እንኳን አጋጣሚ ሌላ ስልክ ላይ ማንም እንደፈለገ ገባሉ ብል እንትኑን ራሱ ሴኩሪቲውን ራሱ ቬሪፊኬሽን ኮድ የተላከውን እንኳን ቢያገኝ ከዛ በኋላ ፓስኮድ ሎክ ይጠይቋል። ፓስኮድ ሎክ ስለምጠይቀው ምን ማድረግ አይችልም። ቀጥታ እንደፈለገ ዘሎ መግባት አይችልም ማለት ነው። በጣም ጠቃሚ ነው ማለት ነው። ስለዚህ ሌላው ቱ ስቴፕ ቬሪፊኬሽን ነው። እዚህ ላይ በጣም ጥሩ ነገሩ ምንድነው? እንደ ዩቲዩብ አካውንት ይሄ ምን አለው? ቱ ስቴፕ ቬሪፊኬሽን አለው ማለት ነው። ቱ ስቴፕ ቬሪፊኬሽን አለው። እዚች ጋር እንደምታዩት ኦን ሆኗል። ቱ ስቴፕ ቬሪፊኬሽን ይሄ ቱ ስቴፕ ቬሪፊኬሽን ማንኛውም ይሄ ስልክ እንኳን ብጠፋ የሚገርማችሁ ነገር ይሄ ስልክ እንኳን ብጠፋ በማንኛውም ታይም ላይ ማንኛውም ሰው እንደፈለገ አሁን ለምሳሌ ሴኩሪቲ እንደቀደም እንደነገርኳችሁ ሴኩሪቲ ኮድ ራሱ ቢያገኝ ሴኩሪቲ ኮዱን እንኳን አግኝቶ ቬሪፋይ ባረግ ከዛ በኋላ ምን ይጠይቀዋል ማለት ነው? ቱ ስቴፕ ቬሪፊኬሽን ያመጣለታል። ኢንተር ፓስወርድ ይሏል። ይሄንን ማለፍ አይችልም ማለት ነው። ስለዚህ እናንተ ይሄንን ኦን አርግታችሁ እናንተ በምታውቁት በማትረሱት እናንተም መርሳት የለባችሁም። አንደርላይን አድርጌ የምነግራችሁ ይሄንን ፓስወርድ አንዴ ከከፈታችሁበት ቀላል የምታስታውሱት ማድረግ አለባችሁ። አንዴ ከከፈታችሁ ማንኛውም ሰው እንደፈለገ ዘሎ እንደፈለገ በእናንተ አካውንት መጫወት አይችልም መግባት አይችልም ማለት ነው። ስለዚህ ይሄ ምንድነው ሃክ እንዳትደረጉ ከሚጠቅማችሁ በጣም ይሄ ቱ ስቴፕ ቬሪፊኬሽን በጣም ጠቃሚ ነገር ነው ማለት ነው። ይሄ ፎን ነምበራችሁን ማንኛውም ሰው እንዳይ ከፈለጋችሁ ኖባዲ ማለት ትችላላችሁ። ማንኛውም ሰው እንዳይ ከፈለጋችሁ ደግሞ ጀስት ኤቭሪባዲ ማለት ትችላላችሁ ማለት ነው። ይሄ ችግር የለውም። ላሲን ኦንላይን ስትሆኑ መጨረሻ ጊዜ ማንኛውም ሰው እንዳይ ከፈለጋችሁ ኤቭሪባዲ ማለት ትችላላችሁ ወይ ደግሞ ኖባዲ ማለት ትችላላችሁ። ፕሮፋይል ፎቶዋችሁን እንዳይ ከፈለጋችሁ ፎርዋርድ ሜሴጅ የምታደርጉትን ኮልስ የምትደውሉትን ስልኮች ግሩፕ ኤንድ ቻናልስ ያላችሁበትን ግሩፕ እና ቻናል እንደገና ቮይስ ሜሴጅ የምትላላኩትን ማንኛውም ሰው እንዳይ ከፈለጋችሁ ምንድነው ምን ማድረግ ትችላላችሁ? ኖባዲ ማድረግ ትችላላችሁ ማለት ነው። ኖባዲ ማድረግ ትችላላችሁ። በጣም ጥሩ ሴቲንግ ነው። ተጠቀሙበት።
ተጠቀሙበት እላችኋለሁ። እዚህ ጋር እንደ ቅድም እንዳሳያችሁ ይሄ ዲቫይስ የምለው ቅድም ያው አሳይቻችኋለሁ። ይሄን ተርሚኔት የምታደርጉበት ነው። ዲቫይሱ በጣም አሪፍ ነው። እንትን አድርጉበት፣ ተጠቀሙበት። ሌላውን ይሄንን እዚህ ጋር የምታዩትን ፎቶ ቪዲዮ ማድረግ ትችላላችሁ። ሾርት ቪዲዮ ማድረግ ትችላላችሁ ከፈለጋችሁ። ቪዲዮ የሆነ ቪዲዮ ሾርት ቪዲዮ መርጣችሁ ቪዲዮ ማድረግ ከፈለጋችሁ ምን ማድረግ ትችላላችሁ? ቪዲዮ ማድረግ ትችላላችሁ ማለት ነው። የሆነ ቪዲዮ ለምሳሌ እዚች ጋር ቆረጥ አድርጎ እሱ ራሱ ያመጣላችኋል። እዚች ጋር ያው እቺን ያህል ብቻ ማለት ነው። ለምሳሌ እቺን ጠቅ ታደርጉት ምን ይሆንላችኋል ማለት ነው? ቪዲዮ ይሆንላችኋል። ቪዲዮ ይሆንላችኋል ማለት ነው። ስለዚህ ይሄም በጣም ደስ የሚል ሴቲንግ ነው። ተጠቀሙበት። ይሄ ጀስት ባዮአችሁን እዚህ ላይ የተለያየ ቻናል እንትናችሁን ማስቀመጥ ትችላላችሁ። እንደፈለጋችሁ ያያችኋል። ቪዲዮ ሆኗል ማለት ነው። ቪዲዮ ሆኗል። በጣም ደስ የሚል ሴቲንግ ነው። ተጠቀሙበት። በጣም ጥሩ ከቴሌግራም የወደድኩኝ እነዚህን ይመስላሉ። ያው ቪዲዮ ከወደዳችሁት ላይክ፣ ሼር በማድረግ ከጎን እንድትቆሙ ጠይቃችኋለሁ። ደህና ሁኑ። ደህና ሰንብቱ።